የደም ግብር ወንድም በወንድሙ ላይ ጨከነ፣ ከሰው ሁሉ ልብ ፍቅር ቀዘቀዘ። ሰላም በየክፍለ አገሩ በየክፍለ አህጉሩ ጠፋ፣ ከሰው ልጅ መተማመን ጎደለ። ሃይማኖተኝነት፣ እውነተኝነት፣ ጽድቅ ጠፋ ተሰወረ። ባይተዋርና ጠን መሰደድ በዛብን፣ ከሀገር ወደ ሀገር መፍለሱ ሳይ መሆን የሃይማኖት ሁሉ ስደተኞች ሆን ተራቆትን። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ የዛሬ ስጠላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰንበታችሁ፣ እንዴት ናችሁ? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን። እግዚአብሔር ሰላማዊ አምላክ ነውና ሰላሙን ያምጣልን። ከእኛም መተማመን ጎድሏልና መተማመናችንን ይመልስልን። የፍቅር፣ የሰላም፣ የአንድነት፣ የህይወት ዘመን ያምጣልን። አሁን ያለንበት የጥፋት፣ የመቅሰፍት፣ የሁከት ዘመን ስለሆነ በመላው ዓለም ሆናችሁ እየተከታተላችሁኝ ያላችሁት እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስ ጠላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች ሰብስክራይብ በማድረግ ቤተሰብ ሆኑ። ለሌሎች እህት ወንድሞች እንዲዳረስ አጋሯቸው። እግዚአብሔር ሀገራችን ይጠብቅልን፣ ባይተዋር ሆነን ከመቅረት ይታደገን። ሰላማዊ ገዢ፣ ሰላማዊ ንጉስ፣ እኛንም ሰላማዊ ተመሪዎች ያድርገን እግዚአብሔር፣ አሜን። የደም ግብር ድሮ ድሮ ሀገራችን ኢትዮጵያን ኢጣሊያ ለወራት የመጣ ጊዜ ከዛ በኋላም የነበሩት ሰዎች ግጥም ሲገጥሙ ጸሐፍትም ብዕር ሲያነሱና የአእምሯቸውን የልባቸውን ውጣ ውረድ የህሊናቸውን መሰቃቀል ያን ሁሉ ታግሰው እንደ ቅቤ ረግፍቶ የተሰበሰበላቸውን ሀሳብ በብራቸው ላይ በሚያስቀምጡ አንዳንድ መጽሐፍትና ጸሐፍት ውስጥ ላይ ይገኛል። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ጊዜ ሀበሻ ይባላል። የሰው ልጅ አዎ እንቁላል አይጥልም፣ ግን በቀኝ መገዛት ከሆነ እንቁላል አምጡ፣ እንቁላል ጣሉ ብለውም ነገር ሊጭኑባችሁ የማይሆን ነገር አድርጉ እያሉ ሊያሰቃዩችሁ ይችላል ማለት ነው። እና አሁንም ዛሬ የሰው ልጅ ደም ይከበራል። በኢትዮጵያ በየትኛውም ክፍል ቅድስት በሆነችዋ ምድር ላይ አምላክ ባርኳት ሰላም አግኝቶ እናቱም ሰላሟን ወዳት ቃል ኪዳን የተቀበለቻት ሀገር ኢትዮጵያ ዛሬ በየቀኑ የመልፌታት ሰዎች ደም ይፈሳል። ደሙ አላቆምም፣ እየፈሰሰ ነው። የሚያሳዝነው የሚያስለቅሰውና የሚያስነባው ነገር ግን አሁንም ደሙ እንዳይቆም በአራቱም ማዕዘነ ዓለም ኢትዮጵያ ውስጥ የተሰገሰጉት ባንዳዎች እና ጊዜ እስኪደፋቸው ጊዜያቸው እስከሚያበቃ ገልብጦ እስኪጥላቸው ድረስ አላስችል ያላቸው የነጭ ሽልማት ናፋቂዎች ጸረ ኢትዮጵያውያን አሁንም በየቦታው ያለውን ሕዝብ ለማባላት ይዶልታሉ። በሰሜን፣ በምስራቅ፣ በምዕራብ እና በደቡብ በማዕከላዊ ኢትዮጵያ ጭምር የተወከሉት ከድንጋይ ላይ ድንጋይ ተቀምጦ የሚውሉት ማለቴ ይህንን ትንቢት ለይሁዳ ነበር ነቢዩ ዕንባቆም የተናገረው። እብን ላይ ለእብን ይቅርታ፣ ነቢዩ ሲሆን እብን ላይነ እብን ነቢሮ፣ ድንጋይ በድንጋይ ላይ ተቀምጧል ብሎ ትንቢት የተናገረ ነቢይ ነበር።
ያው ሰውዬም ትዕቢተኛ ስለሆነ ነው። ጠዋት ሲሄድ ያየው ነቢይ አስተምሮ ወደ ቦታው ሲመለስ አሁንም ተነስቶ ኖር ብሎ ነቢዩን ለማክበር ፈቃደኛ አልነበረም። ዛሬም ቢሆን ክፋትን የሚመክሩት ተንኮልን፣ መገዳደልንና መገፋፋትን፣ ዘረኝነትና እኔነትን የሚሰብኩት ሰዎች ለእኛ መስዋዕት ሆኖ በደሙ ከመሰረታት ከቅድስት ቤተ ክርስቲያን መድረክ ላይ መሆኑ ደግሞ ጭራሽ ያሳዝናል። ባለስልጣን ሁሉ ፓርላማ ውስጥ ማንም መጠቋቋሚያ እያደረገ የማይሰማው አንዳንድ ትላልቅ በዓላት ሲሆን እየወጡ የሚናገሩት ምርዛቸው ያኔ ጥላት ዘርግቶ እየተቀበሉ በየገዳማቱና በየአድባራቱ በየበዓላቱ ሁሉ ይናገራሉ። ዛሬም የአንገት በላይ ሽንገላቸውን ህዝቡን የሚደልሉ ትላልቅ በዓል እየከበሩ በማያምኑበት እምነት በዓል ውስጥ ይገቡና ህዝቡን ግን መርዝ ረጭተውት ይሄዳሉ። ክርስቲያኖች አይደሉ። የመስቀል በዓል የጥምቀት በዓል ሲሆን የክቡር እንግዳ ተብለው ሀገሯን የሚበጠብጧት በሃይማኖት ሁሉ የማይመስሏት ብዙ ህዝብ የሚሰበሰብበትና ኢትዮጵያዊ ኦሪጂናል ስርዓት የሚፈጸምበት የሚከናወንበት ትክክለኛ ያልተበረዘ ባህል የሚታይበት ቦታ ላይ የተበረዘ ሃይማኖትና የተበረዘ ማንነት ያላቸው ሰዎች ከድንጋይ ላይ የሚቀመጡ ድንጋዮቹ ይናገራሉ። አዲያ ማይክ የሚያቀብሏቸው የሚያሸግሩላቸውና የእግራቸውን አቧራ እያራገፉ ልብሳቸውን እያነጠፉ ወደ ቤተ ክርስቲያኗ መድረክና ወደ ተቀደሰው ቦታ እንዲገቡ የሚያደርጓቸው ደግሞ በቤተ ክርስቲያን ውስጥ እየተቀመጡት የእነሱ ወዳጆች ናቸው። ቤተ ክርስቲያን ስትቃጠልና ስትገፋ ግን ክርስቲያኖች ሲታረዱና ሲበዘበዙ ሲሰቃዩ ልጆቻቸው ወጥተው ሲቀሩባቸው የማይሆን ጥፋት ሲጠፋ ያችንን ባልጠበቀው ህዝቡ ስለሚገኝ ብለው ሰላም የሚያመጣ ነገር ወይም ደግሞ እነሱ እንኳን ከስልጣን ለቀው ሰላም የሚመጣ ቢሆን ያንን ነገር ለመናገር ፈቃደኞች አይደሉም። ሁል ጊዜ ኢትዮጵያንና ቤተ ክርስቲያንን የሚፈልጓት ጠላቶቻችን እነሱ የሚፈልጉትን ነገር እስኪያገኙ ድረስ ባፋቸው ያሞካሹና ሲያበቁ በልባቸው ያለውን ሀሳብ ግን በተግባር ገልጸው ነው የሚያልፉት። ሁሉም ማለት ባይቻልም ይህንን አናደርግምና እንስማማም ብለው ያሉት ግን በህይወት ላይ ቆዩ ላይ ይችላሉ። በላያቸው ላይ የጥይት ባሩድ ይታዘዝባቸዋል። ልጆቻቸው ይታገቱባቸዋል። ቤተሰቦቻቸው ሰላማዊ እንዳይሆኑ ይደረጋል። እናም እነዚህ ሰዎች ለገዛ ቤተሰቦቻቸው ሰላም ሲሉ ህዝቡን ማገልገል ትልተው ምስጢሩን ደብቀው ወደ ሌላ ሀገር ይሰደዳሉ። ወይም የፈለገው ይሁን ብለው በቤተሰባቸው እንኳን ቢጨክኑ ብዕር እንደያዙ ቢሯቸው ላይ በጥይት ይገሏቸዋል። የደም ገበር ነው። እናም አለመታደል ሆኖ በቤተ ክርስቲያን ያሉ ሊቃውንት መምህራን ብዙ የሚያውቁት ወደር የላቸውም የተባሉት አበባዎች ግማሾቹ የት እንደሄዱ አይታወቁም፣ ግማሾቹም በወጣትነታቸው ተቀስፈዋል። እናም ዛሬ የሚሞተው የሚገደለው ጦርነት የገጠመው ኃይል መስሏችኋል? አይደለም። ጦርነት ባትገጥሙም መሳሪያ ባትይዙም ሰላማዊ ሆናችሁ እየተንቀሳቀሳችሁ ልትገደሉ ትችላላችሁ። እናም ተጠንቀቁ። ተጠንቀቁ ብቻ ሳይሆን ሁላችን እኛ እንጠንቀቅ። ሰላማዊ ወደ ሆነው አምላክ እግዚአብሔር ሰላምን እንዲያመጣልን እናልቅስ። መንግስት በምድሪቱ ላይ መንግስት ወይም ዙፋን እንዲጸና ከፈለክ በየቀኑ ቢያንስ ይህን ያክል ህዝብ መገደል አለበት ተብሎ ንግር የተነገረው እስኪመስል ድረስ በየቀኑ የሚሞተው ህዝብ መኪና እየተነዳ በጥይት ይመታል። መኪናው ይንኮታኩታል። ተሳፋሪዎቹ ይሞታሉ።
እየሆነ ያለው ይሄ ነው። አሁን የትም ቦታ ላይ ሰላም ይሆንም ከአንድ ቦታ ላይ በዜና የምትሰማው ሊመስል ይችላል። ምናልባት ብዙ ሰዎች መረጃ ያላቸው ወንድሞችና እህቶች ይዘግቡ ይሆናል። እንደሚዘግቡት አይደለም። ከአንዳንድ ቦታ ላይ ተጋኖ ሌላኛ ቦታ ላይ ደግሞ ጭራሽ ያልታየ ነገር ነው የምናየው። ግን ይህ ነገር ሊስተካከል የሚችለው የደም ግብር የሚቆመው የሰው ልጅ መገደል የሚያቆመው እግዚአብሔርን የተማጸንለት ብቻ ነው። ከዛ ውጪ እኛ በማውራታችን ወይም ሳንበቃ ጸሎተኛ ሳንሆን ወደ እግዚአብሔር ሳንመለስ እግዚአብሔር ሳይገልጽልን ቁጭ ብለን እየበላንና እየጠጣን ከአሁን በኋላ እንደዚህ ያለ መሪ ይመጣል ብለን ጭራሽ ፊውቸር የምናዘጋጅ ሰዎች ሆነናል። አሁን ስለሚገደለው ስቃይ አናስብም። እናም ሳንመለስ የምናስበው እቅድ ሁሉ ያጋንንት እቅድ ነው። ምክንያቱም ይሸነግለናል። አሁን ወያኔ ወደቀ፣ ከዛ በኋላ ምን ምትሃታዊ የሆነ አጋንንት መጣ። የሚገርም ባፉ ሰላምን እየተናገረ በልቡ ክፋትን የሚያደርግ ዳዊት ይናገራል። በአደባባይ ላይ በህዝቡ መካከል ሰላምን የሚናገሩ ሰዎች በልባቸው ደግሞ ክፋትንና ተንኮርን የሚመክሩና የሚጠነስሱ ሰዎች አሉ። እናም ግን መጨረሻቸው የእነዚህ ሰዎች በዚህ በጠነሰሱት መርዝ የሚሞቱበት ራሳቸው ናቸው። በቆፈሩት ጉድጓድም የሚገቡበት ራሳቸው ናቸው። ነገር ግን ማን እየታለን እያሉ የተሰደዱትን ሀገር አማን ነው ብለው ከቀያቸው ከተወለዱበት ቦታ ወደ ሌላኛ የኢትዮጵያ ክፍል የተንቀሳቀሱትን ያሳድዷቸዋል። አንዳንዶቹ በግፍ ብቻ እግዚአብሔር ቢባልም ስለማይመለስ የሚባል ቢሆን ነገር ኑሮ ነበረ። ፖለቲካ፣ በቃ በውጭ የሚመራ ፖለቲካ በሀገራችንም ባይገባብን ኑሮ ይላል። ምናልባት እንደዚህ ላንሆን እንችላለን። ይህን ያክል ላንጨካከን እንችል ይሆን ነበር እኮ። ግን ሁሉም የሚሆነው እግዚአብሔር የፈቀደው ነውና ሆኗል፣ እየሆነም ነው፣ ነገም ይሆናል። ምክንያቱም አሁን ጦርነት ይካሄዳል፣ መንግስት ጥይት ያቀርባል፣ ድሃዎች ልጅ ያቀርባሉ፣ ባለሀብቶች ትራንስፖርት ያቀርባሉ ለድሃ ልጆች መጫኛ፣ ለመንግስት የጦር መሳሪያ መጫኛ። በመጨረሻ አንድ ነገር ይሆናል። ድሃ የገበረችዋን ልጇን እርሟን ለማውጣት መንግስት እየከለከላት ወገቧን አስራ በገመድ አሁንም ታለቅሳለች። መሳሪያ መንግስት የወደቀ መሳሪያውን ይሰበስባል፣ አዲስ እቅድ አዲስ ፕላን ይይዛል። ባለሀብቶች የተሰበረውንም የወደመውንም መኪናቸውን ሪፖርት መልኩ ከመንግስት ይጠይቃሉ። መንግስትም ቆንጆ የሆነውን የድሃውን ቦታ ለድሃ የሚሰጠውን እየመረጠ ይሰጣቸዋል። የከሰረው ግብር ገባሪው ብቻ ልጁን ብቻ ያጣ እንዳይመስላችሁ። በኢትዮጵያ 100% ማለት ይቻላል ገበሬው ነው ገበሬ የሚከበረው። ነገር ግን አንድም ቀን የሚፈልገው ነገር ተሟልቶለት አያውቅም። የሚወደውንና የሚሳሳለትን ነገር ከመነጠቀው አባት እናት ልጅ እያስተማረ ልጁ ከተማረ በኋላ ሌላ ባህሪ ነው የሚያሳይ። ዲግሪ ሲጭን የሆነ መላክ የሆነ ይመስለዋል። ከሱ በላይ አዋቂ ያለ አይመስለው። ሌላውም እንደዚያው
ጭራሽ ስለ ሰው መጨነቅ አያስፈልግም የሚል ልጅ ተባብረው አብረው ተዛዝነው የሚበሉ እናት ያሉት አባት ያለው ልጅ ተምሬ ሰልጥኜ መጣሁ ብሎ ዘግቶ የሚበላ ይሆናል። በቃ ለሰው መጨነቅ አያስፈልግ። እኔ ራቁቴን መሄድ ከፈለኩ ከተመቸኝ እሄዳለሁ፣ ለማንም አትጨነቅ ይላል። እንደዚህ በማለት እኮ የምትጨነቀው ለማንም አይደለም ወዳጅ፣ ለራስ። ባህልህን፣ ወግህን፣ ታሪክህን ስታከብር የሚያከብሩ በጣም ትላልቅ ሰዎች፣ ሀገራቸውን ከእናት ከአባቶቻቸው ተረክበው እየጠበቁ ያሉ ሰዎች ይወዳል። እነዛ ሰዎች ሲወዱ ደግሞ ከእናት ከአባቶቻቸው የተቀበሉትን ምስጢር ለአንተ ባህልህን ለምትወደው ለኢትዮጵያዊው ይሰጠዋል። ባህላቸውን የምትጠላ ከሆነ ግን አንተ ውሻ ማለት ስለሆንክ አይሰጡም። እየሰደብኩ አይደለም፣ ስለ ውሻ ታሪኩን እነግርሃለሁ። ብቻ ረጋ ስከን ብለህ አዳምጠኝ። ቅዱስ መጽሐፍ ለውሾች የተቀደሰውን አትስጡ ይላል። ኢትዮጵያዊ ስትሆን ባህልህን፣ ወግህን እና ታሪክህን፣ ምስጢርህን ለሚፈልጉት እና ለሚገባቸው ሰዎች ነው መስጠት ያለብህ። አብረው ስላወሩ፣ ሻይ ስለጠጡ፣ ስለበሉ እንዳትነግራቸው። ይነጥቋል፣ ሊነክሱ ሁሉ ይመጣሉ። አይ ምን ብለው ነው የሚነክሱ? ውሻ ወደ ትፋቱ ይመለሳል፣ የተፋውን ይበላል። እነሱ ደግሞ ምን ያደርጋሉ? የጠሉትን አንፈልገውም ያሉትን ታሪክ የማይፈልጉት ከሆነ አትንገራቸው። እንደሚፈለግ ከነገርካቸው ወዲያውኑ ቸል ያሉ፣ የሆነ ጊዜ በጉልበትም ሊሆን ይችላል በጦር ኃይል ቀምተው የእነሱ ሊያደርጉና አንተን ባይተዋር አድርገው በገንዘብ ገበያ ላይ ቁማር ውስጥ በማስገባት ጭራሽ ባዶ ሊያደርጉ ይችላሉ። ይህን ልብ በሉ። በሃይማኖት ከማይመስሏችሁ ሰዎች ጋር ብዙ ጊዜ አትተባበሩ። ፍቅር አይኖራችሁ እያልኩ አይደለም፣ ሰላም አትባባሉም እያልኳችሁም አይደለም። ነገር ግን የማይመስሏችሁ ከሆነ ምን ችግር አለው እያላችሁ አብራችሁ በኋላችሁ ቁጥር በየቀኑ አንዳንድ የማታውቁት መርዝ ይገባል። ያ መርዝ የሆነ ጊዜ በርሜል ይሆንና ሙሉ ሰውነታችሁን ተቆጣጥሮ ይገላችኋል። ስለዚህ በየትኛውም ሰዓት ከክፉ ሰው ጋር የዋለ ክፉ ይሆናል የተባለበት ምክንያት የሌላኛውን ክፋት ይህ ሰውዬ ይሰራዋል ማለት ሳይሆን እየተለማመደው ቀስ ብሎ ምን አባቱን ስሱ ምን ሆነ የሚል ሀሳብ ይመጣል። እገሊት ሱሪ ለብሳ አምሮባት አይደል የለበሰችው፣ እኔስ ብለብሰው ምን ሆናለሁ አይነት ነገር እንደዚህ ይመጣል። እነገሌ ምን ሆኑ ምንም ችግር የለውም እኮ ዝም ብለው እኮ ነው ማለት መነኝ። የራስህን ልብስ አውልቀህ ሰውነትሽን እያሳየሽ በሄድሽ ቁጥር ያንቺን ሰውነት እያደኑ የሚከቡ ክፉ አጋንንቶች አሉ። በአይንሽ፣ በእግርሽ፣ በእጅሽ፣ በደረትሽ፣ በተለያየ ሰውነትሽን ክፍል ተቆጣጥረው አንቺን የተስተካከለ ህይወት እንዳይኖርሽና የእነሱ መጫወቻ ሆነሽ በማማረርና በማሰቃየት መካከል ኖረሽ አንድ ቀን እንኳን ተመስገን ሳትይ ወደ ሲኦል እንድትገቢ የሚያደርጉ አሉ። ስለዚህ ለእነሱ ተገዢ ላለመሆን ሁል ጊዜ ልብሽም ልብስሽም የተስተካከለ ልክ የሆነ ሊሆን ይገባል እህቴ። ያ ከሆነልሽ የምትፈልጊውን ምኞትሽን እግዚአብሔር ያከናውንልሻል። ምክንያቱም አንቺ እግዚአብሔር የሚወደውንና እግዚአብሔር የሚፈቅደውን ህግና ስርዓት ስለተከተልሽ፣ እግዚአብሔር የማይፈልገውንና ያላዘዘውን ነገር እያደረግን ግን ብንለምነው ምን ያደርጋል? ለየብቻ ጉዞ፣ አንደኛው ጉዞ ወደ ምስራቅ፣ ሌላኛው ጉዞ ወደ ምዕራብ። ባለባበስና በኑሯችን ወደ ምዕራብ እየተጓዝን ምስራቅን የምንመኝ ከሆነ ተሳስተናል። ይህ ሊሆን አይገባም። ምክንያቱም አህዱ ገብር እይትቀና ይለክል አጋይስት ይላል፣ አንድ ባሪያ ለሁለት ጌቶች ሊገዛ አይቻለውም። ስለዚህ እኛም በአሜሪካ አድርገን ገነት መንግስተ ሰማያት ማለት የለብንም። ገነት መንግስተ ሰማያት የሚያገባ አምላክ ካለ አሜሪካ ሂደን ከምናገኘው በላይ የሆነ ሀብትና ፍቅር ጤና ባለንበት ይሰጠናል።
የጎደለን ምንድነው? እኛ ቀቢጸ ተስፋ ወይም ተስፋ መቁረጥ ሰውነታችንን ስለተቆጣጠረው የእግዚአብሔርን ታምር ከመጠባበቅ ይልቅ የስጋውያንን ፍልስፍናና ሰዎች ባገኙት ነገር መጎምጀት፣ እግዚአብሔርን ተስፋ ለማድረግ ገሌ እኮ ተሳካለት አንተ ማለት። አምላክ ሆይ በሰዎች ስኬት አይደለም፣ እንደዚህ አይደለም መሆን ያለ። አምላክ ሆይ በሰዎች ስኬት እንድቀና አታድርገኝ፣ የኔን የራሴን አሳካልኝ። ለሰዎች መልካም የሆነውን በጎ የሆነውን ነገር እያደረግኩ እኔም ለነፍሴም ሆነ ለስጋዬ የማይጸጽተኝን ተድላ ደስታ እንዳገኝ አንተ ፍቀድልኝ እያለ ወደ እግዚአብሔር ልንመለስና ልናመለክት ይገባናል እንጂ አሜሪካ ስላደገች እኛም ማደግ አለብን ማለት የለብንም። አምላክ ሆይ እኛ እንዳንለወጥ የሆን ነው ሰንፈን ነው ኃጢአታችን በዝቶ ነው ምቀኞች ሆነን ነው ወይስ ትዕቢታሞች ሆነን ነው? ስለማንደማመጥ ነው? ፍቅር ስለሌለን ነው ብለን ራሳችንን አርመን ራሳችንን በእጃችን ያረምነው ግርዳዱን ያስወገድንለትን ስንዴ ልንበለውና ልናየው ቡቃየው አምሮን ሽቱ አሽጎምጅቶን ፍሬውንም አንኩተን ከቤትም አግብተን አቡክተን ጋግረን እንበለዋለን። ያንድ የሆን ታዲያ እኛ ራሳችን ደም ገባሪ ከመሆን መውጣት መቻል አለብን ማለት። እኛም እኮ በዘረኝነት መከፋፈላችን ወንድሞቻችን አንተ ብሔር ከዚህ ብሔር ያ ብሔር ከዛ ብሔር እያልን መንግስት በሰነድ አጽድቆ በሰማያዊ እባብ ጠቅሎ ያስቀመጠው ህገ መንግስት እየተባለ የዲያብሎስ አሻራ ሽንትና ኩስ ያለበት አለ። ይሄ ህገ መንግስት ከመጣ ጊዜ አንስቶ በኢትዮጵያ አንድ ቀን ሰላም ታድሮ አያውቅም፣ ደም ሲገበር ነው የሚኖረው። እና ይሄ ምንድን ነው? ርኩሰትን የለበሰ የአጋንንት ደም የአጋንንት ጋራ አዎ የፈረሙ ሰዎች ያዘጋጁት ይመስለኛል ሳስበው። ማለት ደማቸውን ፈርመዋል። እናም መንግስታቸው ሁሉ የሰው ደም ካልፈሰሰ የሚጸና አይመስላቸውም። ቦታውም የሚቀመጡበት ዙፋንም ከተቀመጡበት በኋላ ስብዕናቸውን ነጥቆ አጋንንት ያደረጋቸዋል መሰለኝ። ኢታልመድዎ ወይ ትክሎ አንድ ዘር የለመደውን ነገር ካስቀሩበት ሰው ሊበላ ይችላል ይባላል። በገጠሩ የሚባለውን ነው። ይህንን ከመጽሐፍ ከምን አገኘሁት እያልኳቸው አይደለም። ይሄ ከቀረበት ይገላል ይባላል። እነዚህም የሰውን ልጅ በግፍ ካልገደሉ፣ የድሃ ልጅ ወጥቶ ካልቀረላቸው ሰላም የሚያገኙ አይመስላቸውም። ደግሞ የሚገርመው ሰላም አያገኙም። ሚዲያ ላይ እንመለከታቸዋለን፣ እናያቸዋለን እና ትንሽ ሰላም ከሆነ ሰውነታቸው ያሸቀሽቃል፣ ይገለበጣል ሁላ ማለት። እኔ አንዳንድ ጊዜ አላውቅም፣ ምናልባት ድፍረት ወይ ምን ሊሆንብኝ እንደሚችል አላውቅም፣ ግን የሆነ ችግር አለ። ወደዚህ ቦታ ከመጡ በኋላ የሰውን ልጅ እርስ በርስ ካላባሉና ካላጋደሉ፣ እናት ደረቷን እየደቃች ፊቷን እየነጨች ካላለቀሰች ደስ አይላቸውም። የተማረው ወጥቶ ይቀራል። እርግጠኛ አመፀኞች ነን ሰዎቹ በመሰረቱ። ማንም በዚህ ሰዓት ከልቡ የተመለሰ የለም። ሰላም እንዲመጣላችሁ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ። ከእግዚአብሔር በቀር ሰላም ሊሰጠን የሚችል እንደሌለ ተደጋጋሚ ተነግሮናል። ግን እኛ የእግዚአብሔርን ሰላም ሳይሆን የምንፈልገው በእኛ በልጠት በፈለግነው ዓመት ሰላሙን ጊዜ ማምጣትና ማቀድ ነው ተያይዘ ነው ያለ። ብዙ ሰዎችም እንደዛ ነው ሲናገሩ ምሰማቸው የነበሩ። እናም አሁን 2015 እና 2014 ሲሉ የነበሩት ሰዎች ሌላ ዓመት መቀላቀል ጀምረዋል አሉ ደግሞ። እናም ተአምሩ በፍሬ ሆሙ ነው። እና ክርስቲያኖች ያለመጠራጠር በሃይማኖታችሁ ጸንታችሁ በለመለመ ሰላም እስከ መጨረሻው በጸና መንገድ መኖር ከፈለጋችሁ በፍሬው መርምራችሁና አይታችሁ እውነተኛ የሚያስተምረውን ሰው ለይታችሁ እወቁት። ከዛ ውጭ እኔ አሁን ለምሳሌ በበኩሌ
እኔ ማስተላለፍ ያለብኝን እግዚአብሔር ይፈቅድልኝ ነገር ዳይሬክት ከአባቶቼ ገዳም ሲሄድ የሰማሁት ያገኘሁት መማቃቸው ቦታም ሂጄ የምጠይቃቸው አባቶች አሉ በበረሃ ከእነሱም ሂጄ ያገኘሁትን መናገር ያለብኝን መግለጽ ባለብኝ ልክ አቅርብላቸዋል። ምክንያቱም ከዛ ያልተነገረኝን ደግሞ በሬ ወለደ ዝም ብዬ አልነግራችሁም። ለምን በበሬ ወለደ እናንተን ለምን የማይሆን ነገር ብዬ እኔ የፈለገው ተከታይ የማይቀር እኔ እኮ ይህንን ቪዲዮ መሰራላችሁ በእውነቱ ከእውነት ወንድሞች ብዙ ተከታይ ስላለኝ አይደለም። ይኸው 3 ዓመት ሊሞላው ነው ከተከፈተ፣ ያን ያክል አይደለም። ግን እሳ ትንሽም ብትሆኑ መልካም የሆናችሁ ፍሬያችሁ የሚያምር ለዛ ያላችሁ እህት ወንድሞች፣ እናት አባቶች ስላላችሁ እኛ አመሰግናለሁ። እግዚአብሔር ያክብርልኝ። ባላችሁበት ሁሉ ክብርን፣ ፍቅርን፣ ሰላምን እየሰጠ እግዚአብሔር በጤና በሀብት ያቆየልኝ ነው የምላችሁ። ሌላ የምላችሁ ነገር የለኝም። በበረሃው የወደቁት ስለኛ ድምፅ አራዊቱን ግርማ ሌሊቱን ታግሰው እየጸለዩ ያሉ አባቶቻችን እናቶቻችን ጸሎት ይርዳችሁ ይርዳን። ማለት ከነሱ ውጪ ሰላሙን ሊያመጣልን የሚችል የለም። እኛ ጠዋት ብንታጠብ ማታ እንደሪያ እንቆሽሻለን። እንቁ ቢቀርብልን ሁላ በሃይማኖት በጣም የበረታን ስላልሆን ወደ ጭቃ ነው የምንመልሰው እንጂ አንጠቀምበትም። እግዚአብሔርማ ቸር አባት ስለሆነ በአንድም በሌላም ነገር ያስተምረናል። ከቤታችን እኮ ፍቅር የለንም። አሁን እስኪ ተመልከቱት፣ ከልጆቻችን ጋር አንስማማም። ልጅ ከእናቷ ጋር አትስማማም። እህት ከወንድሙ ጋር፣ ወንድም ከእህቱ ጋር አይግባባም። ምናልባት የምናያቸው ነገሮች አመት ባሉ ነው ወይ ድግሱ ነው ከሆነም ያን ያክል አይደለም። የእውነት ፈገግታ፣ የእውነት ሰላም፣ የእውነት ደስታ ተሰውሮብናል። እግዚአብሔር እንዲገልጽልን ሰላሙን እንዲያመጣልን። ይህ ሁሉ የሆነው በምን ምክንያት እንደሆን ታውቃላችሁ? የደም ግብር ነው። የሰው ደም ስለሚገበር ነው። ሰው በግፍ ስለሚታረድ ነው። የሰው ልጅ አሞራ ስለሚበላው ነው። የሰው ልጅ መንገድ ላይ ከተማ አስፋልት ዳር ውድቅ ብሎ በጥይት ተመቶ ደሙ እየፈሰሰ ስታዩት በእውነት ልብ ይሰብራል፣ ያሳዝናል። እኔ ምን ብዬ እንደምነግራችሁ አላውቅም። ብቻ ምን ልበላችሁ፣ ሁል ጊዜ እንደምላችሁ ወደ እግዚአብሔር ተመልሰን እናልቅስ፣ እናንባ፣ መልካሙን ነገር ሁሉ እናደርግ። በሚያልፈው ዓለም አንዋጥ። ይህ ዓለም እንደሆነ እያታለለ እንደ ውሃ ሙላት የሚያጠፋን ዓለም ነው። እኛን ኃጢአት ስንሰራ ደስ ያለን ይመስለናል። ስንሰክር፣ ስንዘሙት፣ ሌላ ነገር ስናደርግ የማይረባ የማይጠቅመንን ነገ ስናስታውሰው ሊያስጠላን የሚችለውን ነገር ሁሉ ስናደርግ በወቅቱ የሚያስደስት ይመስላል። በጣም አጋንንት ደግሞ ክፋቱን ይህንን ነገር በሚወዱ ሰዎች መካከል ያስገባና በተድላና በፈገግታቸው አጅቦ እኛን ያሰምጠናል። መጠንቀቅ መቻል አለብን። ከእንደዚህ አይነት ወጥመድ ሁሉ ሊታደገንና እንደዚህ ወደ ክፉ ነገር ወደማይረባ ኃጢአት ወደሚወስደው መንገድ ሊታደገንና ሊያድነን የሚችለው ስመ እግዚአብሔር ብቻ ነው። የእግዚአብሔርን ስም በመጥራት መብራንን በመማፀን መልካሙን በማድረግ የኔ ቢጤ በመርዳት የተራበ ሰው ስታበሉና ስታጠጡ ፊታችሁ ሳይከፋችሁ ሳታዙኑ ሳትተክዙ በፈገግታ መልካሙን አድርጉም። እግዚአብሔር አምላክ እናንተንም የጠየቃችሁትን ጥያቄ ሁሉ እንዲሁ ስለሆነ የሚመልስላችሁ ማለት ነው። አያችሁት ወንድሞቼ፣ የደም ግብር የደም ግብር ስላለ አይደለም እሺ፣ ሰላም ያለው ሰው አለ? አይምሮ ሰላማዊ ነው? ሰላማዊ ናችሁ አይደላችሁም? እውነት እኔ እኮ ይህንን እምላችሁ እኔ የማውቀው ሆኖ አይደለም፣ አባቶቼ ይነግሩኛል። ሁሉም ሰው በሽተኛ ነው፣ ታሟል። ጤነኛ ሰው የለም፣ ሰላማዊ ሰው የለም፣ ከየቤቱ ፍቅር የለም። መጽሐፍም ይላል፣ እነሱም ይላሉ። የምንኖረውም ይሄን ነው። ከማን ቤት ፍቅር አለ እስኪ ንገሩኝ። ከነማን ቤት ነው ፍቅር አለ የሚባለው? የነገሌ ቤት ትላላችሁ እስኪ አሁን። አነገሌ ቤት ሰላም ነው ፍቅር ነው? የለም። ድሮ ቀረ። ድሮ ግን አሁ እኔም የደረስኩበት ነበረ፣ እኔም ያየሁት አለ። አሁን ግን የለም፣ ተራቁተናል። አሁን ግን የምንሰማው ሁል ጊዜ ሰው በዛ ሞተ ነው፣ ቤት ተቃጠለ፣ ህፃናት ታረዱ፣ ሰዎች ታፈኑ፣ ወንድ ልጅ እንደወጣ ቀረ፣ ገሌና ገሌ ገጠመ፣
በዚህ ቦታ አደጋ ተከሰተ፣ መኪናው ተገለበጠ፣ ምን ሆነ፣ አውሮፕላን ተከሰከሰ፣ እገሌና እገሌ የሚባሉ ሀገሮች ገጠሙ፣ እገሌ እኮ ሞተ፣ ታዋቂ ሰው ነበረ በድንገት ሞተ። በቃ የለም አሁን ከንፈር መምጠጥም ሀዘን ሆኖ ቀርቷል። ቅርስ ማለት ነው፣ ወደፊት አይገኝም። ሞተ ነው እንጂ አሁን የሚል ሰው አታገኝም። ወግ እያወጋ እውነቴን ነው የምነግራችሁ። ይህንን ስላችሁ ግን ሁል ጊዜ በኢትዮጵያውያንና በኢትዮጵያ ምድር የሁሉ መሆኑን እያሰባችሁ በተለያየ ዓለም ሆናችሁ ሚዲያ እያያችሁ አይናችሁ ሁሉ የቀላ አይናችሁ የታመመ በእንባ የምትውሉ የምታድሩ እናት አባቶች አላችሁ። በእውነቱ እግዚአብሔር አምላክ የምታነቡትን እንባ ሰምቶ እግዚአብሔር ለሁላችን መልስ ይስጠን። መልካም እያደረጋችሁ በበረከት ስራ እየተሳተፋችሁ ያላችሁት ወንድሞች አላችሁ እና ገንዘቡ ይገባልኝና ማን እንደላከው ማላቀዋሉ ስልክ እየደውላችሁ የምትልኩልኝን አውቃለሁ። ነገር ግን እንደዚህ የምታደርጉት ወንድሞቼ ወይ ቴሌግራም ላይ ወይ ዋትሳፕ ላይ ወይ ቫይቨር ላይ ባገኛችሁት አጋጣሚ አድራሻ ወይም ያስገባችሁበትን ማን እንደሆናችሁ አብራችሁ አስቀምጡልኝ ማለት ነው። ከዛ ውጭ ያ ገንዘብ ከዛው ነው የሚቀመጠው እና እንደዚህ ብታደርጉ ለሚፈልገው አገልግሎት በሚፈልገው ሰዓት ይደርሳል። ምክንያቱም እኔ በስህተትም የገባ ይሆናል ብዬ ስለማስብ ከአሁን በፊት ገጥሞኝ ስለሚያውቅ ማለት የሆነ ገንዘብ ተልኮ ያንን ገንዘብ አውጥቼ ለአገልግሎት ላውለው ስል እና በሰዓታት ልዩነት ነው እግዚአብሔር ነው ይረዳኝ። እግዚአብሔር አምላክም የራሱ ያልሆነውን ገንዘብ ስለማይፈልግ አይሆንም እና ወዲያው ልጅዋ ደውላ የተሳሳተ ገንዘብ ነው አለችኝ። ወዲያው ነው ተመላሽ ሆነው ማለት ነው እና እናንተም ቢሆን የተላከው የምትልኩት አስባችሁ ሰምታችሁ ስለሆነ ለዚህ ነው የሆነው ብትሉኝ መልካም ነው እንጂ ወዲያውኑ የገባው በእኔ ወይ ለእኔ እንትን የሚል ሰው ካላከው የበረከት ስራ ከሆነ ለማስፈልገው ለገዳማቱ ለአባቶችም ቆሎም ልብስ ለሚያስፈልጋቸው ለእነሱም የሚሆኑ አድርጋለሁ ማለት ነው። ግን ይህናል ለማድረግ ደግሞ ማሳወቅ አለባችሁ እናንተ ማለት ነው። እናም ዛሬ እግዚአብሔር እንደወደደ እንደፈቀደ የአባቶቻችን አምላክ የደም ግብር በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ነው የሚመስለው ማለት ነው። በነገራችን ላይ አሁን እዚህ ሪከርድ ወይም ድምፅ ላይ ያያችኋቸው ያሉት ቪዲዮ በሙሉ ስዘዋወርባቸው የነበሩት ቦታዎች ናቸው። ያው እንግዲህ እዩዋቸው፣ ደስ ይላል። ኢትዮጵያ ሀገራችን ቦታው መልክዓ ምድሩም ደስ የሚያሰኝ ሰላም የሚሰጥ እረፍትን የሚያጎናጽፍ ነበር። ነገር ግን በየጊዜው የሰው ደም ነው የሚፈሰው፣ የሰው ደም ነው የሚጎርፈው። እግዚአብሔር በቃ ይበለን፣ በቃ ይበለን። እግዚአብሔር አምላክ በእውነት ዘመዶቼ አባታችን አባ ገብረ ኪዳን ሲያስተምሩ ከሰማችኋቸው ዳዊት ድገሙ እያሉን ነው። እስኪ አባቶቻችን እንስማ፣ ዳዊት እንድገም። እስኪ ቢሆንላችሁ የቀን ይቀኑ፣ አይሆንላችሁም ዳዊት ነው። አንዳንድ ንጉሥ ማለት አስር መዝሙር እንኳን እስኪ ድገሙ፣ አስር መዝሙር እስኪ ጸልዩ። ምን ችግር አለው? የምትጠቀሙት እናንተው፣ የምንጠቀመው እኛ፣ የምናተርፈው እኛ። እኛ ለምናተርፍበት ነገር ለምን እንተወዋለን? እስኪ ስራ ተቀጡ፣ እስኪ ወይም እንቅልፋችሁን ወይም የምትከታተሉት አንድ ድራማ ካለ ያንን ቀንሱ፣ ቀንሱት። ለምን? ከህይወት መዝገብ ከመቀነስ ካለን ከምንሰራው ስራ ሰዓት ቀንሰን ለገዛ ህይወታችን፣ ለነፍሳችን ድነት፣ ለስጋችን መድኃኒት ማዘጋጀት አይሻልምን? ስለዚህ የሚሻለውን ብናደርግ ምን አለ? እውነቴን ነው። ሁላችንም እኮ ተቀምጦ የሚጸልይ ለራሱ ለቤተሰቦቹ ይደርሳል ጸሎቱ። ተኝቶ የሚጸልይ ሰው ደግሞ ለራሱ ብቻ፣ ቁሞ የሚጸልይ ሰው ግን ለሚያስበውና ለሚያየው ሀገር ሁሉ በረከት ያስገኛል። ስለዚህ ቢቻላችሁ ቁማችሁ፣ ባይቻላችሁ ተቀምጣችሁ፣ እባክህ ሀገራችን ሰላም አድርግልን። ሰላማዊ አምላክ እግዚአብሔር ለአባቶቻችን እየተለመንክ ለእኛም ተለመነን። እስከ መቼ የሰው ደም ይፈስሳል? የሰው ልጅ ወጥቶ ይቀራል? እስከ መቼ ሰላም አጥተን እንኖራለን? ሰላም ናፍቆን እያልን ወደ እግዚአብሔር እንመለስ። እግዚአብሔርም
لمناتشنن صلوتاتشنن حزناتشنن يسمان مبران كولاتشن غاراتون بتلاي يي علموناچو يتكتتلاچو نيالاچو هتوند موچي اغزابير ياكبرلني يالكو لزاري يازگاجولاچون فيديو بزي حتناككالو ييخ ملكام يونه አስተማሪ ለሰውነት ደስ የሚያሰኝ ብዙ ምክር የሚገኝበት መልእክት ስለሆነ ከወደዳችሁት አዳምጣችሁ የተረዳችሁበት መልካም የሆነ ነገር ካለ እናንተም እንዲረዱት ለምትፈልጉት እህት ወንድሞች አጋሯቸው አብራችሁኝ ስላላችሁና ስለምትከታተሉኝ በልዑል እግዚአብሔር ስም በድጋሚ አመሰግናለሁ በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ እግዚአብሔር አገራችን ኢትዮጵያን ሃይማኖታ